سلام ودنا يتكبر عشوه يتعمل ميديا تكتاتيوج او نيدر راسون سبر مراجوج علو بكرمي عمارس تزيناوج يهوات لك امنبر دكتر دبرازيون غبرا ميكيل اشتاكواي ترياك الربو دكتر دبرازيون بساطوت مغلجع من قداش تنسو يميلون بزرزر الناس دمت عشوالن كاچاين يتمل لسو تيرترو بريزدانت لغو بنيت ودروسي عقنو በፕሬዝዳንት ቭላድሚር ፑቲን ግብዣ መሰረት ፕሬዝዳንት ኢሳያስ ከከፍተኛ ባለስልጣኖቻቸው ጋር ወደ ሩሲያ ተጉዘዋል ዝርዝሩን ይዘናል የፕሮፌሰር ብራኑ ነጋ ኢዜማ ፓርቲ አሁንም እየታመሰ ይገኛል በዛሬው ለተም ተጨማሪ 41 ኢዜማ አመራሮችና አባላት ፓርቲውን ለቀናል ብለዋል ኢዜማ ፓርቲ ውስጥ የተፈጠረው ስንጥቃት ምንድነው ጉዳዩን በዝርዝር እንዳሰሳዋለን እነዚህና ሌሎች መረጃዎችን አሰናርተን ይዘን ቀርበናል እስከ መጨረሻው እንድትከታተሉ እየጋበዝን ወደ መረጃው አለፍን በመጀመሪያም የህዋት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በትግራይ ክልል ምርጫ ባስተኳይ እንዲካሄድ ጠይቀዋል በፕሪቶሪያው ስምምነት መሰረት ግጭትን በዘላቂነት የማቆም ስምምነት መሰረት በትግራይ የተቋቋመው ጊዜ አስተዳደር ክልሉ መምራት የሚችለው ከስድስት ወር እስከ አንድ አመት መሆኑን ዶክተር ደብረጽዮን በህዋት የማባሪያ ተስስር ገጽ ግንቦት 21 2015 በወጣው ጽሑፍ አስተዋውሷል ራስን በራስ ማስተዳደር መሰረት በማድረግ ባስቸኳይ ወደ ምርጫ መሄድ አለብን ብለዋል ጊዜው አስተዳደሩ በተሰጠው ጊዜ ውስጥ ስራውን አጠናቆ ቀሪውን ስራ በህዝብ ለሚመረጠው መስተዳደር ማስተላለፍ እንዳለበት በጽሑፉ ሰፍሯል የነበረው አመራር ለሰላም ሲባል ፈርሷል ያሉት ዶክተር ደብረጽዮን የትግራይ ህዝብ በሚመርጣቸው አመራሮቹ ሊመራ እንደሚገባ አጽንኦት ሰጥተዋል ህዋት ማስተዳደር የለበትም ቢባል እንኳን የትግራይ ህዝብ በሚመርጣቸው መሪዎቹ ሊተዳደር ይገባል ሲሉም መናገራቸው ሰፍሯል የህዋት ሊቀመንበር በሰጡት አስተያየት ላይ እስካሁን ከጊዜያዊ የክልሉ አስተዳደር የተሰጠ አስተያየት የለም በፌደራል መንግስቱና በህዋት መካከል ኮራት በፊት በፕሪቶሪያ በተደረሰው ስምምነት መሰረት በአቶ ጌታቸው ረዳ የሚመራ የትግራይ ክልል ጊዜው አስተዳደር ከሁለት ወራት በፊት መቋቋሙ ይታወሳል በተዋቀረው ጊዜ አስተዳደር ውስጥ የሚኖረውን ክልልና በተመለከተ 30 በመቶ ለህዋት 25 በመቶ ለትግራይ ሰራዊት 15 በመቶ ለተቃዋሚ ፓርቲዎችና ቀሪው ለምሁራንና ለሲቪክ ማህበራት እንደሚሰጥም ከዚህ ቀደም መገለጹ ይታወሳል በትግራይ ውስጥ የተካሄደውን ደም አፋሳሽ ጦርነት መቀስቀስን ተከትሎ በሽብርተኛ ቡድን ተፈርጆ የነበረው ህወሓት የሽብርተኝነት ፍረጃው የተነሳለት ቢሆንም ከምርጫ ቦርድ ጋር ውዝግብ ውስጥ መግባቱ ይታወቃል ከቀናት በፊት ከቻይና የተመለሱት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለይፋዊ ጉብኝት ዛሬ ማክሰኞ ረፋድ ላይ ወደ ሩሲያ ሞስኮ ማቅናታቸውን የአገሪቱ የማስታወቂያ ሚኒስቴር አስታውቋል የማስታወቂያ ሚኒስቴሩ የማነገር መስቀል በትዊተር ላይ እንደገለጹት ፕሬዝዳንት ኢሳያስ ከከፍተኛ ባለስልጣኖቻቸው ጋር ወደ ሩሲያ የተጓዙት በፕሬዝዳንት ቭላድሚር ፑቲን ግብዣ የአራት ቀናት ጉብኝት ለማድረግ ነው ከፕሬዝዳንት ኢሳያስ ጋር የአገሪቱ የውጭ ጉዳይ ሚኒስቴር ኦስማን ሳሌህና የባህልና ስፖርት ኮሚሽነር አምባሳደር ዘውዱ ተክሌ አብረዋቸው ተጉዘዋል የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ባለፈው ሳምንት በቻይና ለቀናት የቆየ ይፋዊ ጉብኝት አድርገው ወደ አገራቸው ከተመለሱ ከቀናት በኋላ ነው ወደ ሩሲያ ያመሩት ባለፉት አመታት በሩሲያና በኤርትራ መካከል ያለው ግንኙነት እየተጠናከረ የመጣ ሲሆን ሩሲያ በዩክሬን ላይ የፈጸመችውን ወረራ ተከትሎ በተባበሩት መንግስታት ድርጅት የቀረበውን ሩሲያን የሚያወግዝ የውሳኔ ሀሳብ ከተቃወሙ ጥቂት አገራት መካከል ኤርትራ አንዷ ናት ባለፈው ሳምንት 32ኛ የነጻነት በዓሏን ያከበረችው ኤርትራ ባለፉት አመታት ከምዕራባውያን ጋር ያላት ግንኙነት መልካም የሚባል አይደለም ምዕራባውያኑም በአካባቢው በሚከሰቱ ግጭቶች ኤርትራ ሚና አላት ከማለት በተጨማሪ በሀገሪቱ ውስጥ ጭቆናን ትፈጽማለች በሚል ይወቅሷታል በተለይም ባለፉት ሁለት አመታት በኢትዮጵያ ትግራይ ክልል ውስጥ በተካሄደው የእርስ በርስ ጦርነት ውስጥ ሰራዊቷን አሰማርታ ከፍተኛ የሰብአዊ መብት ጥሰት ፈጽማለች ተብላ በሰብአዊ መብት ድርጅቶችና በምዕራባውያን ስትወገዝ ቆይታለች በዚህም የተነሳ ኤርትራ ከምዕራባውያን ይልቅ ከቻይና ከሩሲያና ከአረብ አገራት ጋር ግንኙነቷን እያጠናቀረች ትገኛለች ኤርትራ ከቅርብ ጊዜያት ወዲህ ከቻይናና ከሩሲያ ጋር ያላትን ግንኙነት እያጠናከረች ሲሆን የፕሬዝዳንት ኢሳያስ ጉብኝትም የዚህ ማሳያ ነው ፕሬዝዳንቱ በቻይና ካደረጉት እንዲሁም አሁን በሩሲያ ከሚያደርጉት ጉብኝት ቀደም ብሎ የሁለቱ ሀገራት የውጭ ጉዳይ ሚኒስቴሮች በኤርትራ ይፋዊ ጉብኝት አድርገው ነበር ከወራት በፊት የቻይና ውጭ ጉዳይ ሚኒስቴር ኪንግ ካንግ እንዲሁም የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ
በኤርትራ ጉብኝት አድርገው ፕሬዝዳንቱን ጨምሮ ከአገሪቱ ከፍተኛ ባለስልጣናት ጋር መገናኘታቸው ይታወሳል። ተጨማሪ 40 የዜማ አመራሮችና አባላት ፓርቲውን ለቀናል አሉ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ አባላቱ ራሳቸው ማግለላቸውን ተከትሎ ፓርቲው ያዘጋጀውን የአምስት አመት የፖለቲካ ሂደትን የመገምገም ሰነድ ላይ ውይይት ያደረገ ነው። ይሁንና ተጨማሪ 41 የፓርቲው የምርጫ ወረዳ አመራርና መደበኛ አባላት ድርጅቱን ለቀው መውጣታቸውን ለዋዜማ በላኩት መግለጫ ገልጸዋል። በኢዜማ ውስጥ ፓርቲው ከገዡ ብልጽግና ፓርቲ ጋር ባለው ግንኙነት ዙሪያ የሰነበት አለመግባባት እንደነበር ሲናገር ቆይቷል። ባለፉት ቀናትም የቀድሞ የፓርቲው ከፍተኛ አመራሮችን ጨምሮ በተለያዩ ደረጃ ያሉ አባላት ከፓርቲው ራሳቸው ማግለላቸውን አስተውቀዋል። በዛሬው ለተም በመርጫው ረዳ 214 ያሉ 41 በህራዊ የሥራ አስፈጻሚ አባላትና መደበኛ አባላት ራሳቸውን አግለለዋል። የኢዜማ አመራር ያለፉትን ሁለት ቀናት በአምስት አመቱ የፖለቲካ ሂደት ላይ ሰነድ አዘጋጅቶ ውይይት ማድረግ የጀመረ ሲሆን ውይይቱ ወደ ታችኛው የድርጅቱ መዋቅር እንደሚቀጥልም አስተውቋል። የውይይት ሰነዱን ይዘት ፓርቲው ይፋ አላደረገም። ይሁንና አሁንም በፓርቲው ውስጥ ያሉ አባላት በኢዜማና በመንግስት መካከል ስላለው ግንኙነት አንድ ወጥ አቋም እንደሌላቸው ግን ደግሞ ልዩነቶቻቸውን ለመፍታት ትግል ላይ መሆናቸውን ለዋዜማ ተናግረዋል። ኢዜማ የህልውና አደጋ ተጋርጦበታል ያሉን አንድ የፓርቲው አባል ችግሩን በቀጣይ ቀናት መፍታት ካልተቻለ ፓርቲው የሚፈልገውን የህዝብ ድጋፍ አግኝቶ መቀጠል የማይችልበት ደረጃ ላይ እየደረሰ ነው ብለውናል። ከፓርቲው ራሳቸውን ያገለሉ ሌላው የቀድሞ ከፍተኛ አመራር በበኩላቸው አሁን ሰነድ ተዘጋጅቶ እየተደረገ ያለው ውይይት ኢዜማ ከብልጽግና ጋር ያለውን ትብብር ቅቡልነት እንዲያገኝ ለማሳመን በተወሰኑ የፓርቲው አመራሮች ፍላጎት የተሰናዳ ሰነድ ነው ብለው እንደሚያምኑ ያስረዳሉ። ሰኞ ዕለት ከፓርቲው መልቀቃቸውን ያሳወቁት 41 አባላት በሰጡት መግለጫ ፓርቲውን በውስጠ ትግል ለመቀየር ያደረጉት ጥረት እንዳልተሳካ ይገልጻሉ። የቀድሞ የኢዜማ ሊቀመንበር የሽዋስ አሰፋን ጨምሮ ሰባት የፓርቲው የቀድሞ ስራ አስፈጻሚ አባላት በገዛ ፈቃዳቸው ከፓርቲው አባልነት መልቀቃቸውን ባለፈው ሳምንት መጨረሻ ማስታወቃቸው ይታወሳል። ግለሰቦቹ የፓርቲውን አካሄድ ለማስተካከል ለረጅም ጊዜ ያደረጉት ጥረት በተለያዩ ውስጣዊና ውጫዊ ምክንያቶች እንዳልተሳካ በመግለጫቸው ጠቅሰዋል። ተሰናባቾቹ ፖለቲከኞች የፓርቲው ከፍተኛ አመራር ህዝብንና ፓርቲዎችን አስተባብሮ በማታገል ፋንታ አገዛዙ እየፈጸመ ላለው አገር አቀፍ ግፍ ድጋፍ እየሰጠና የገዥውን ቡድን እሴቶችና አላማዎች እያራመደ ይገኛል በማለት ከሰዋል።